ጓደኛዬ ነው። ሰላም በሉት። ጓደኛዬ ነው። ጓደኛዬ ነው። ያንተ ጓደኛ ነው? አዎ። ሰላም በሉት። ደህና ሰነበቱ። ምንድን ነው ስራ? ምንድን ነው? አስጎብኝ ነው። ያስጎበኛል። ስራው ምንድን ነው? አስጎብኝ ነው። ያስጎበኛል። አስጎበኛለሁ። ማስጎብኘት ነው ስራውም። ያስጎበኛል። ምንድን ነው ማስጎብኘት? የተለያዩ የኢትዮጵያ ታሪካዊ ቦታዎችን እየዞረ ያስጎበኛል ለፈረንጆች። የመንግስት ነው ስራው? ተቀጥሮ ተቀጥሬ ነው የምሰራው። ገዳማት አስጎበኛለሁ። ማን የቀጠረ? ግለሰብ ነው? መንግስት ነው? መንግስት መንግስት። ባለቤት አለ? የትዳር ጓድ? ሚስት አግብተሃል? አዎ አግብቻለሁ። ልጅ አለኝ። ልጆች አሉ? አንድ ልጅ አለችኝ። ስንት አለ? ምን አሉኝ? ልጅ ስንት አለ? አንድ ልጅ አለኝ። እሷ እውነቴ ነው የልጃገረድ ሚስትህ ናት? አዎ አዎ፣ የመጀመሪያዬ ነች። በሰርግ ነው ያገባኸው? አዎ። መሳቁን ተውና። አዎ በሰርግ ነው ያገባሁት። ዜጋችሁ ምንድን ነው? ትውልዳችሁ፣ ዘራችሁ? እዚሁ አዲስ አበባ ኢትዮጵያ ነው። እሱ ሁሉም ኢትዮጵያዊ ነው። ዘራችሁ? ዘራችን፣ ዘራችሁ፣ ትውልድ? እኔ ከጎንደር ነኝ። ጎንደሬ ነህ? አዎ ጎንደር። አዎ። እሷ ደግሞ እዚሁ። የት ነው የተወለደችው? እዚሁ አዲስ አበባ ጎፍ አካባቢ። እናት አባቷ እዚህ ናቸው? አዎ። እሽም ጉራጌ ናቸው? አማራ ናቸው? ምንድን ናቸው? ኦሮሞ ናቸው? የሸዋ ሰው ናቸው። የሸዋ ሰው ናቸው። ዘራቸው ዘራቸው አማራ ናቸው። ኢትዮጵያዊ፣ ሁሉም ኢትዮጵያዊ ነው። ዘራቸው ምንድን ነው? አልጠየቅኩም፣ እሱን አልጠየቅኩም። እምልህ ለምን አታውቃቸው? ጉራጌ ናቸው ወይ ጎጃሜ ናቸው ወይ ኦሮሞ ናቸው ወይ ትግሬ ናቸው ወይ አማራ አልኩ። አልጠየቅኩም፣ ዝም ብዬ ነው የገባው። እሷ ምንህ ናት? ሚስቴ ሳትጠይቅ ውሸት እንዳትዘጋለህ አንተ። ውሸት ሳትጠይቅ ሳታውቅ ነው ዝም ብለህ ተሜዳ ላይ ነው አፍሳ ያገባት። እኔ እንግዲህ ይህንን አልጠየቅኩም እኮ የወለዷትን ወይም ጎጃሜ እንደሆኑ ወይም ጎጃሜ እንደሆኑ ወይም ጎጃሜ ወይንን አማራ ወይን ትግሪ ወይን ደግሞ ወረሞ እንደሆኑ ሳታውቅ ዝም ብለህ ትዘጋኛለህ? ለእኔ እልም ፍቱልኝ ነው የምትለው? አዎ። አይሻልም? እልም ፍቱልኝ። እልም አይተሃል? አዎ። እልም ያየኸው ምንድን ነው? እንጀራ በትልቅ ሞሰብ ልንበላ ተሰብስበን እየበላው አየው። ተማጋራ ነው ስትበላ ያየው? ተሰብስባችሁ ከሚስቴ ጋር እንጀራ ጠግባችሁ ተርፏችሁ ነው ያላችሁት? አረ እኔ አልተረፈኝም። ይኸው በልማ አሳየ ልትጠው ነው አሁን ሊተርፋችሁ። አሁን እስቲ ተርፋችሁ ልትጠግቡ ሊተርፋችሁ አሳየ። ይኸው እልሙን እልሙ ፍቹ ነው። ምን በዚህ ዘመን ይጠገባል ብለው ነው? በእናንተ ጊዜ በጃንሆይ ጊዜ ቀረ እኮ። በጃንሆይ በኃይለ ሥላሴ የውጭ ሰው ወደ ከተማ አይገባም። አሁን የሁሉ ሀገር ለዘረፋ መንግስት የለም ብለው ለዘረፋ የቱም ሀገር መጥቶ ገባ። የገባው መንግስት የለም ብሎ ለዘረፋ። አሁን ሲገባ ባንኩ በወታደር ተጠብቋል። ባንኩ በወታደር ተጠብቋል። አንሹራሱ በወታደር እየተጠበቀ ነው። መኪና የሚነዳው አንሹራሱ አስፋልት ነው። በቃ እርሶ ኢንሹራንስ አለዎት? ወደ ግለሰቡ ተመለሱ። እየቀሙ እየነጠቁ እየዘረፉ ሲበሉ ግለሰቡ መብቴን አልቀማም፣ ንብረቴን አልቀማም አልነጠቅም
አልቀማም ሲል ንብረ መንግስት ሳይሆን አሁን ግለሰቡ ገሎ ገሎ ጨርሷል። ሌባው እርሶ መንግስት ቢሆኑ ምን ያደርጋሉ? ሙሉ አካል ይዞ ለምን ሰርቶ አይበላም? ለምን ሌባ ይሆናል? አይ እርሶ መንግስት ቢሆኑ ምን ያደርጋሉ? መጀመሪያ እንደ ስልጣን ቢሰጠውት የመንግስት እኮ ማንም የከብቶች እረኛ አይደለም። መንግስትነት እኮ መንግስት ተዝጌት ሁለተኛ መንግስት ነው። ተዝጌት ተፈጣሪያችን ሁለተኛ መንግስት ነው። መንግስት ለምን እዝጌር ፈጥሮ የሰጠውን ህዝብ መንግስት ያስተመራል፣ ያስተዳድራል። እዝጌር ፈጥሮ የሰጠውን ህዝብ ተዝጌር ሁለተኛ ለመሆኑ መንግስት መንግስት ተዝጌር ሁለተኛ ነው። ቆይ ቆይ፣ መንግስት ተዝጌር ሁለተኛ ነው። መንግስት ተዝጌር ሁለተኛ ለመሆኑ እዝጌር ፈጥሮ የሰጠውን መንግስት ያስተዳድራል፣ ያሰማራል። እዝጌር ፈጥሮ የሰጠውን ህዝብ መንግስት ያስተማራል፣ ያስተዳድራል። እና እርሶ ማስተዳደር ያቅቶታል? እኔ አድጌ ደክም ያለው ድሮ እዚህ አዲስ አበባ ነው። ቡልጋ ተወልጄ በተወለድኩ 10 ዓመት ሊሆኝ መጣሁ አዲስ አበባ። ኃይለስላሴ ናቸው አባቴ። ያደግኩት እዚህ አዲስ አበባ ነው። ቡልጋ ነው የተወለድኩ። ቡልጋ ተወልጄ በተወለድኩ 10 ዓመት ሊሆኜ የእናቴ እህት አክስቴ የእናቴ እህት 6 ኪሎ አንበሳው ጋ ቤታቸው ተቡልጋ የመጣሁበት ተቡልጋ በተወለድኩ 10 ዓመት ሊሆኜ ተቡልጋ በተወለድኩ 10 ዓመት ሊሆኜ አክስቴ የእናቴ እህት 6 ኪሎ አንበሳው ጋር ነበር ቤታቸው። ባላቸው ወታደር ነው። መሀን ናቸው። ልጅ የላቸውም። አክስቴ የእናቴ እህት ናቸው። በተወለድኩ 10 ዓመት ሊሆኝ ተቡልጋ ያመጡኝ የእናቴ እህት ማለት የእናቴ እህት አክስቴ 6 ኪሎ አንበሳው ጋር ነበር ቤታቸው። ቆይ ወታደር ነው ባላቸው። ልጅ አልወለዱም። አክስቴ መሀን ናቸው። ልጅ አልወለዱም። እኔን ተቡልጋ ያመጡኝ በተወለድኩ 10 ዓመት ሊሆኜ። እኔ ያደግኩት አዲስ አበባ ነው። እዚህ ኃይለስላሴ ናቸው አባቴ የኔ። ስለዚህ አራዳ ኖታ እዚህ ነው ያደጉት? ኃይለስላሴ ናቸው አባቴ። ኃይለስላሴ እርሶ አራዳ ኖታ? አራዳ ኖት እዚህ ነው ያደጉት? አዎ እዚህ ነው ያደግኩት። ተቡልጋ በተወለድኩ 10 ዓመት ሊሆኜ የመጣሁት የእናቴ እህት አንበሳው ጋር ነው ቤታቸው። 6 ኪሎ የእናቴ እህት አክስቴ ወታደር ነው ባላቸው አክስቴ። ልጅ አልወለዱም። ማህን ናቸው። እኔን ተቡልጋ በተወለድኩ 10 ዓመት ሊሆኜ ያመጡኝ አክስቴ። አሁን ጊዜያቸውን ጨርሰው ሞተዋል። የአክስቴ ባል ደግሞ በደርግ ጊዜ የአክስቴ ባል በደርግ ጊዜ ዘምቶ ጦርነት ሞተዋል። በዚህ እንደዚህ ነው የተቀመጥኩት። ኃይለስላሴ ናቸው አባቴ። እንደው የአሁን ዘመን ተጋቢዎችን ሲያያቸው ሽማግሌ አይልኩም፣ ዝም ብለው ከመንገድ እየተጋቡ ነው። ምን ይላሉ? ይጋቡ እንኳን እንዴት ተዋደው ሁለቱ ተፈቃቅደው ቤተሰብ ሳያውቅ ትፈጅኛለሽ ወይ? የትዳር ጓድ ለመሆን እፈልጋለሁ፣ የትዳር ጓድ ለማድረግ እፈልጋለሁ፣ ትፈጅኛለሽ ወይ ብሎ ጥፎ ይሰጣታል። አንባ ተወደደች፣ እሺ እሺ እንጋባ ትልሃለች። ታልወደደች እንጂ አልፈልግህም ትልሃለች። ወረቀት ጥፋ ትሰጣትና በወረቀት ሽምግልናው አያስፈልግም። ሽማግሌ ሁለታቸው ስትዋደዱ ስትስማሙ ነው ሽማግሌ በኋላ የሚላከው። መጀመሪያ የምትወዳትን ወረቀት ጥፋ ትሰጣታለህ። እንጋባ የትዳር ጓድ ለማድረግ ለመኳኋን እንጋባ ትላታለህ። እሺ ይሁን ትልሃለች። ተወደደችህ ተፈቀደች፣ እሺ ይሁን ትልሃለች። ታልፈቀደችህ አልፈልግም ትላለች። ሁለታችሁ ተዋዳችሁ ተተስማማችሁ በኋላ ነው ወላጆቹ ጋር አማላጅ የሚላከው። አለባበሱ አሁን ከሚስቴ ጋር እየተጣለው ነው። አጭር ልብስ እየለበሰችብኝ
አሁን አጭር ልብስ በኃይለ ስላሴ ጊዜ እዚህ ጭኗ ላይ ነው ለብሷ የምትሄድ። ወደ ኋላዋ በሽቢል ይወጋሉ ወጣቶቹ። ዝቅ አርገሽ አትለብሽም እዚህ ባልጌ፣ ወደ ታች ዝቅ አርገሽ አትለብሽም ባልጌ ብለው በኃይለ ስላሴ ጊዜ እዚህ ላይ አጭር ሱሪ አይደለም ቀሚሱ እዚህ ጭኗ ላይ ለብሳ ትሄዳለች። ወጣቶቹ ተወደ ኋላ ጭኗን በሽቢል ይወጓታል። ዝቅ አርገሽ አትለብሽም ባለጌ፣ ዝቅ አርገሽ አትለብሽም ብለው ደግሞ በልቶ ጎርጩ እዚህ መንታ ያረገዘ መስሎ ሲሄድ ወጣቶቹ መቼ ነው የምትወልደው? ገንፎ ሊዘጋጅልህ ሆይ መቼ ነው የምትወልደው ይላሉ ወጣቶቹ። ቦርጫሙን ነው በኃይለ ስላሴ ጊዜ ወጣቶቹ ናቸው እንዲህ የሚሉ። አሁን የድሮ ከበልቴ በልቶ እየተኛ በልቶ ሲወጣ የሚንቀሳቀሰው በመኪና ነው። መኪና አለው በራፉ እያቆመ መኪናውን ሲወጣ በመኪና ይወጣል፣ ሲገባ በመኪና በእግሩ አይሄድም። ከበርቲ ይበራል፣ ይውጣል፣ ይተኛል፣ ይበራል፣ ይውጣል፣ ይተኛል። አሁን መንታ ያረገዘ መስሎ የጎጡን ሄዶ አሁን ወጣቶቹ መቼ ነው የምትወልደው? ገንፎ ሊዘጋጅልህ ሆይ መቼ ነው የምትወልደው? ገንፎ ሊዘጋጅልህ ሆይ ይላሉ ወጣቶቹ። በኃይለ ስላሴ ጊዜ የእናንተ ጊዜ እኮ ትልቅ ታሪክ ነው። እና በኃይለ ስላሴ ጊዜ እዚህ እጭኗ ላይ ሱሪ አይደለም ቀሚስ እዚህ እጭኗ ላይ ለብሳ ትሄዳለች። ተታች ራቁት ነው። አሁን ተወደኋላ በሽቢል ይወጓታል ወጣቶቹ። የአሁኖቹን ምን እናርጋቸው ታዲያ? ይኸው ሱሪ ይታጠቃሉ። የአሁኖቹ ሱሪ ሙሉ ለስድ ሱሪ እየታጠቁ ነው ይኸው የሚሰሩት አሁን። አይ ባንክ ቤት ሲኬድ አሁን አጭር እየለበሱ ነው። ምን እናርጋቸው? አይለብሱም። አጭር እንደሱ ጭናቸው ላይ አይለብሱም። ሱሪ ስድ ሱሪ እየታጠቁ ነው ይኸው የሚሰሩት ሴቶቹ። ግርማ ደህና ረፈዳችሁ፣ ደህና ረፈዳችሁ። እዚህ የቤቱ ባለቤት ኃይለ ስላሴ ጀምረን አብረን የኖር ነው። እንዴት ነዎት እያላዩት ነው። ኃይለ ስላሴ ጀምረን አብረን የኖር ነው። እዚህ ቤት ይህን ቤቱን የሰራው የመጀመሪያው ልጅ ዶክተር ነው። አሜሪካን ነው፣ ውጭ በባንክ እያስተላለፈ ነው። ይሄ ቤቱ የተሰራው ፎቁ የተሰራው ይሄ። ጥሩ ጎረቤት አለዎት? ልጆቹ ሰባት ናቸው። ተሰባቱ ሁለቱ ሴቶች ናቸው፣ አምስቱ ወንዶች። አምስቱም ወንዶች አሁን እዚሁ ቤት ስራ ይዘዋል። አምስት ወንድ ይኸው ልጆቹ ሰባት ነው የወለደ ሰውዬ። አሁን ግርማ ያልኩት ልጆቹ ሰባት ነው። ሰባት ይኸው የመጀመሪያው ዶክተር ነው። ዶክተር ማለት ሐኪም ነው። አሁን ያለው አሜሪካን ነው፣ ውጭ እዛ ነው የሚኖረው አሜሪካን። የመጀመሪያው ሁለተኛው ያው በዛ በላይ በኩል ቤቱ በዛ በላይ በኩል ሁለተኛው። ሶስተኛው ወደ አየር ማረፊያ ነው ቤቱ ሶስተኛው። አራተኛዋ አግብታ ተድራ ሄዳለች። አራተኛዋ አምስተኛዋ ሴቷ ዩኒቨርሲቲ እየተማረች ነው። ስራም እየሰራች ትገባለች። ውጭ ስራ ቀንቀን ስራ ትሰራለች። ማታ ማታ ተስራ ስትወጣ በ12 ሰዓት የማታ ትምህርት ዩኒቨርሲቲ ትማራለች። አሁን እዚሁ ሆኜ የተወለዱት አምስት ወንዶች ሁለት ሴቶች፣ ሰባት አትልም? ሴቶቹ አንዷም እዚው ሰርግ ተደግሶ አግብታ ሄዳለች። ሰርግ ተደግሶ አንዷም አሁን ስራ ይዛ እየሰራች ነው የምትገባው። ግማሽ ጊዜ ዩኒቨርሲቲ ትማራለች። አሁን እዚሁ በቃ ሌላ ጊዜ እመጣለሁ። ደህና ይዋሉ። ይመርቁኝና በቃ ልሂድ። ደህና ዋል።